ሰላም ጤና ይስጥልኝ ውድ ኢትዮ ኤሌክትሮኒክስ ዩቲዩብ ቻናል ተከታታዮች እንደምን አላችሁ? ሰላም ቆያችሁኝ ያልኩኝ ዛሬም ከቴክኖሎጂና ከኤሌክትሮኒክስ ውጤቶች ጋር የተገናኘ ነገር እየላችሁ መጥቻለሁ። በዩቲዩብ ፕሮግራሜ ብዙ እየተጠቀማችሁ እንደሆነ ተስፋ አደርጋለሁ። ምክንያቱም ጠቃሚ ነገሮችን ያስተላልፈንን ብለን እናምናለን። በተጨማሪም እናንተ ገዛ ያስፈልገናል ለተሻለ ስራ እንድንበረታ ሰብስክራይብ ማድረግና ላይክ ማድረግ የፍቅር ግዴታችሁ ይሆናል። ቀጥታ ወደ ለታዊ ፕሮግራሜ ወደ ዛሬው ፕሮግራም አልፋለሁ። ባለፈው ስለ ሊግ N24 Plus ለሚባል ሪሲቨር አውርቻችኋለሁ። ዛሬ ደግሞ ላይፍ ስታር LS9300HD mini የምትባል ሪሲቨር ታይፕ አለች። ስለሷ ሪሲቨር ዛሬ አወራችኋለሁ ማለት ነው። እንደምታዩት ፓኬጇ ይሄን ይመስላል። ቦክሷ ይሄን ይመስላል። በጣም አነስ ያለች ቃናት። ስለዚህ ውስጡን ከፍተን ያያየን ሰባችንን መጠቀም እናወራለን። ዩዘር ማኑዋል አለው። ዩዘር ማኑዋል ያው እንዴት መጠቀም እንዳለብን ያስረዳናል። በዚህ አጋጣሚም ያው ተጠቃሚዎች እዚህ ዩቲዩብ ተከታታዮች ዩዘር ማኑዋል መጠቀም አለባችሁ። ስለምትገዙት እቃ በግምት አንዳንድ ነገሮችን ከመሞከር ዩዘር ማኑዋሎችን መጠቀም በጣም አስፈላጊ ነው። ምናልባት በአማርኛ ላይ ይዘጋጅልን ይችላል፣ ግን እኛ ባይገባን ባንረዳው ምናልባት ነው ምለው። አብዛኛው ሰው የተማረ እንደሆነ አምናለሁ። ሊተረጉሙንና ሊያስረዳን በሚችል ሰው እንኳን አስተርጉመን ብንጠቀም የተሻለ እንደሆነ በዚያ አጋጣሚ ማሳሰብ እፈልጋለሁ። ምክንያቱም በዩዘር ማኑዋል ስንጠቀም በቀላሉ ልንፈታቸው የምንችላቸው ነገሮች እንዲሁ በደፍረትና በሙከራ ስንሄድ ዳሜጅ ልናደርገው ስለምንችል፣ ብልሽት ልንፈጥር ስለምንችል እዛ ላይ ጥንቃቄ እንድናደርግ አሳሰቢያን ያኖርኩኝ። ላይፍ ስታር ሪሞት ወይን ይመስላል። ገበያ ላይ ቢበላሽብን እንኳ እንዲሁ በቀላሉ ልናገኝ የምንችለው የሪሞት አይነት ነው። ብዙ አያሳስበንም። ቦክስ ውስጥ HDMI ኬብል አለው። ሪሲቨሯ HD ናት። HD ሪሲቨር ነው። እቺ ሴንሰር ናት። በኋላ ገጥም የሚያሳያችኋለሁ። ዲቴክት ነምበሩን ዲቴክት የሚያደርግልን እሷ ናት። አንዷ እቺ ናት ሪሲቨሯ። እንደምታዩት እቺን ትመስላለች ሪሲቨሯ። በጣም ሚኒ ናት። በጣም ትንሽ ናት። ለአጠቃቀም በጣም ኮምፎርታብል ናት። ዘመናዊ ናት። ዲስብሊቲ የለባትም። እንደማነሷ ሊሚቴሽን እንዲኖረው ይችላል ብለን እናስባለን፣ ግን በጣም ምርጥ እቃ ናት። LS9300HD ሚኒ ሪሲቨር በመባል ትታወቃለች። በጣም ምርጥ እቃ ናት። ያው ፓወር እንትኗ አውተር ነው፣ ተንቀሳቃሽ ነው። ፓወር ኬብሏ ይችናል። ለሌሎች ሪሲቨሮች እዛው የተገጠመ ሳይሆን ሰክተን የምንጠቀማት ናት። እንሰካለን። 12 ቮልት ጀነሬት ሊያደርግልን በሚችል ማንኛውም አዳፕተር ቢቃጠልብን እንኳን ልንጠቀም እንድንችል ታስቦ የተሰራ ነው። ይሄ የሪሞቱ ባትሪ ድንጋይ ነው። ውስጡ ያለው ፓኬጅ ይህንን ይመስላል። ስለዚህ አገጣጠሙን ላሳያችሁ። ሚያችኋለሁ፣ እቃው በጣም ምርጥ ነው። HD ነው። በጣም ሚኒ ነው። ለአጠቃቀም ኮምፎርታብል ሆኖ የመጣ ሪሲቨር ታይፕ ነው። እችኛዋን ነገር መለጠፍ ያለች አንዷ ሳይድ በመላጥ እዚህ ጀርባው ላይ ከለጠፍን በኋላ አንዷን ሳይድ ደግሞ በመላጥ ምን እናደርጋለን? ለምሳሌ ይህን ስክሪናችን ነው ብለን ብንወስድ የስክሪናችን ኮርነር ላይ እችን እንደዚች እንለጥፋታለን።
for example ይሄ ስክሪናችን ቢሆን የቲቪ ስክሪናችን ቢሆን እቺኛው እንዲወስደን ስክሪናችን ጥግለ በመለጠፊያው ለጥፋታለን ከዛ በኋላ እዚ ላይ ፕሮግራሙን ነምበር ዲቴክት ያደርግልናል ሪሞታችን ስናዘው ሴንሰሩ ያንን ያነብልናል ከዛ እቺኛ ኬብል መጣም ተሰካው የራሱ መሰኪያ አላት ዲስፕሌይ በሚለው ቦታ ላይ እንትጭካ እንሰካታለን ዲስፕሌይ በሚለው ቦታ ላይ ማለት ዲስፕሌይ በሚለው ቦታ ላይ እዛች ላይ እንሰካታለን እቺኛውን ማለት ነው ከዛ ኔክስት የሚሆነው HD ኬብላችን HD ኬብል እቺኛውን ፕላስቲክ በማውጣት HD MI የሚለው ቦታ ላይ ሰካል HD MI ኬብሉ ይሄ ነው ወፈር ይላል ሁለቱም ሳይድ ተመሳሳይ ጫፉ ነው ያለው አሁን የቀረን ፓወር ኬብል ነው ፓወር ኬብላችንን አሁንም እንፈታለን እንዘረጋዋለን ፓወር ኬብሉን እንትች ጋር ጥግ ላይ DC 12 volt ይላል እዛች ላይ እንሰካታለን እቺ ጋር እዚህ ጋር መታወት AV in case audio ለብቻ ብንፈልግ ወደ ሌላ ዲቫይሶች ድምጽ ማውጣት ብንፈልግ እቺኛውን AV የምትለው ላይ ኤርፎን ጃኮች አሉ እነሱን በመጠቀም እንጠቀማለን ግን ካልሆነ ኖርማሊ HD ራሱ ድምጽና ምስል ስለሆነ ትራንስፈር የሚያደርገው ለቴሌቪዥን ምን አይነት ጃክ አንጠቀምም ማለት ነው እቺኛዋ ያው እዚህ ጋር አድረስ ሁለት 32 ምትላለች እሷ ዲቫይሳችንን ሪስቶር ለማድረግ አፕግሬድ ለማድረግ ኮምፒውተር ጋር ኮኔክት የምናደርግበት ቦታ ነው ስለዚህ እቺኛውን ፓወር ኬብላችንን ወስደን ለክ ሶኬት ላይ ነው የምንሰካው ሶኬታችን ሾርት ሰርኪት እንዳይኖረው በጥንቃቄ የተሰራ ሊሆን ይገባል እዛ ላይ ጥንቃቄ አድርገን እንድና ያስፈልጋል ለክ እንሰካዋለን አሁን እዚህ ፈራችን እዚህ ጋር ኦን ይላል ኦን የሚል ሜሴጅ ይሰጠናል ከዛ ያ ፕሮግራም ስንሞላ ነው ሁሉ ነገር ወደ እንትን የሚመጣው 00 ነው ልክ እዚህ ጋር የምናየውን ኢንፎርሜሽን እቺኛዋ ዲቴክት ታደርግልናለች ቅድም ስክሪኑን ጠረዝ ላይ ለጥፋታል ያልናት ማሽን እቺኛዋ ዲቴክት ታደርግልናለች ስለዚህ እቺኛዋ ዲቴክት እያደረገች እንመቀየር እንችላለን ድምጽ መጨመር መቀነስ እንችላለን ሪሞቱን ወደ ሷ ባዞርን ቁጥር ይሰራል ይሄኛውን ፍልፍት ጋር መተን መደቀል አይኖርብን ይችላል ስክሪናችን እንዲቆሆነ በያችዋለሁ ከስክሪናችን ጀርባ ይሄ ተደብቆ እቺኛው ብቻዋን ወጣ እንዲች ተቀምጣ መተከም ይችላል በጣም ዘመናዊ ሆኖ ነው የተሰራው ለያዝምጭ ሆኖ ያምራል ኮተትን ከመቀነስ አንጻርም በጣም አድቫንቴጅስ ነው ተብሎ የሚታሰብ የቴክኖሎጂ ምርት ነው ስለዚህ ይህንን ምርት እንድትጠቀሙ ታሪም ያው ማበረታታን እንፈልጋለን በፕራይስም ከሄድን በጣም ተመጣጣኝ ነው ገበያ ላይ ውድ አይደለም ማክሲሚም 850 ከ750 እስከ 850 አቨሬጅ ውስጥ እንደ ኢንቫይሮንመንታችን እናገኛለን ብዬ እገምታለሁ ቢበዛ የተወሰነ ደሞ ሲያንስም ከዛ የተወሰነ እንደርባል ሊኖር እንደምችል ጋም ይቅርታ ኢንተርቫል ይኖር እንደምችል ታሳቢ አድርጋችሁ እንድትሸምቱና እንድትጠቀሙ አበረታታችኋለሁ በጣም HD ነው ከኢንተርኔት ጋርም ኮኔክት ማድረግ እንችላለን እንደዚህ በማድረግ ፕሮግራማችንን መጠቀም እንችላለን ቅድም የረሳሁት አንዷ ነገር ምንድነው እዚህ ጋር የምትሰካው ከሳተላይት ዲሻችን የሚመጣው ኬብል ነው እሱን ፕሮግራም የሚሰጠን ከዛ ስካን ማድረግ ነው እንደምንጠብቀው መጠቀም እንችላለን ማለት ነው ስለዚህ ፕሮግራሙን ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ ኔክስት በቀጣይ ቪዲዮ ደግሞ ሌላ ነገር ይዘን እንመጣለን የተሰብ የሆናችሁ ላይክ ያደረጋችሁ ሰብስክራይብ ያደረጋችሁ ስላላችሁ እጅግ በጣም አድርጌ አመሰግናለሁ ግን ድንገት ደግሞ ረስታችሁ እንዲው አይታችሁ ለቶቶ ያላችሁ ሰብስክራይብ በተን ከሰራለች ሰብስክራይብ ምትለውን ነክታችሁ የደወል ምልክቷን ደግማችሁ ቤተሰብ እንድትሆኑ
ብዙ ምክሮችን የምታገኙበት ዩቲዩብ ቻናል ነው። በነገራችን ላይ ብዙ ከኤሌክትሮኒክስ ጋር የተገናኘ የትኛውንም ነገር ጨምሮ መረጃዎችን እንሰጣችኋለን። ኢንቦክስ ልታደርጉን ትችላላችሁ። በምትፈልጉት ነገር ላይም ሰርተን ዲቴይል ልናቀርብላችሁ እንችላለን። ይህ የእናንተው ቻናል ነው። ኢትዮ ኤሌክትሮኒክስ እናመሰግናለን።